በእውነት እኔ ቆንጆ አንቺን ስላገኘው እጅግ በጣም እድለኛ ነኝ። እኔም እኮ ደስተኛ ነኝ። ግን ምንም ግን ምናምን አያስፈልገውም። እኔ የምፈልገው ካንቺ ጋር ተጋብተን በደስታ መኖር ብቻ ነው። እውነት ግን እኔና ግብተ መኖር ትፈልጋለህ እንዴ? ምን ጥያቄ አለው? ይኸውልሽ ድል ያለ ሰርግ ደግሼ ነው ማገባሽ። እንደዚህ ካሰብክማ በቃ የጨነቀኝ ልንገርህ። ምን መሰለህ? ምንም የሚከብድ ነገር የለም። ያው አውቀዋለሁ የሚያስጨንቅሽ መቼም የድግሱን ብር ከየት አገኛለሁ ምናምኗ። ለቤተሰቦችሽ ሙሉ ወጪ የሚሸፍነው እኔ ነኝ። እኔ ጌታ በጣም አመሰግናለሁ፣ ግን ልነግርህ የፈለግኩት ይኸውልህ ምን መሰለህ። እርግጠኛ ነኝ የሚያሳስብሽ ያው የሴቶች ጉዳይ ነዋ። ስለ ቬሎ ምናምን ልታወሪ ነዋ። ስለ ቬሎ ማትጨነቅ። ይኸውልሽ እኔ ማር ቬሎ በሞዴል ማሰራት ከጀመርኩኝ አንድ አመት ሞልቶኛል። ምን አመት? እናንተ እንኳን ከተገናኘ ሁለት ወር አልሞላንም። ሁለት ወር? አንቺ ጊዜው እንዴት ይሮጣል? እኔ እኮ ገና አንድ ወርም የሞላን አልመሰለኝም። ኧረ ጭራሽ አንድ ወር እንኳን እንደሞላን ሳታውቅ ነው ቬሎ ምናምን ትለበና ሲገርዘኝ አከዛ እንዴ ትተሽኝማ ትጂም። እንደሱ ልልፈልግ አይደለም። እና ምንድን ነው የምትለው? እንትን ማለቴ ልልሽ የፈለግኩት ምን መሰለሽ፣ ሁሌ በህልሜ በቃ አንቺን ሳስብ አንቺን ሳልም ነበር። በቃ እንደዚች አይነት ሴት ነበር የምፈልገው ስል አይገርምዩ። አጋጣሚ አጠገቤ ዱብ አላልሽም? የአፍንጫሽ ቀዳዳ፣ የእግርሽ የውስጥ አካል፣ ቁመናሽ፣ አቀማ ሁለ ነገሩ በቃ ራስሽ እኮ ነሽ። እንደዚህ እንደምትወደኝ አላወቅኩም ነበር። ግን ያስጨነቀኝ ምን መሰለ፣ በኋላ ትነግርኛለሽ። ይኸውልሽ አሁን እንዴት እንደተራብኩሽ። ይኸውልሽ እስቲ መጀመሪያ ስማኝ። እንዴ ምንድን ነው የምትለው? እሺ አሁን ምን ልስማሽ? ስለ ሰርጋችን ምን ቀረ? አሀ አስታወስኩት። አየሽ ዘፋኞቹ አሳሶች ነው አይደል? አታስቢ። ይኸውልሽ ከተማ ላይ አሉ የተባሉ አቀናባሪዎች ነው ከች ማድረግልሽ። አንተ ደግሞ ከምትጀምረውን አቀናባሪ ሰርግ ላይ የሚገኘው እንዴ? ሰርግ ላይ አቀናባሪ አያስፈልግም እንዴ? ያስፈልጋል እንጂ። መቼም በእኔና በአንቺ ሰርግ ላይ ማንም ፈሱን ያዛረጠበት ዘፈን እንዲዘፈንማ እድሉን አልሰጣችሁም። ግን አንተ ለሰርጋችን እንዲህ ተጨንቀሃል? ስለ ሰርጋችን ይህን ያህል ካወራን አይበቃንም። ተቃጥዬ ልሻለሁ። አንዴ አድጌ አጣጥሜ ልጨርስሽ። እሺ ግን መጀመሪያ አንድ ነገር ልንገርክ። ወሬ አሁን በዚህ ሰዓት ምን ይሰራል? ወሬ አይደለም። ይኸውልሽ አናቴን ጭምድዶ ይዞኛል። ቁርጭምጭሚቴ ጭምቅ አድርጎ ይዞኛል። እብረሰረሴሬን ሁሉ እየበላኝ አሁን በዚህ ሰዓት ምንም ነገር ብትነግሪኝ አይምሮ የመቀበል የሚችለው ነገር የለም። በቃ አንዴ ብቻ ድም አድርጌ ልገላገልና በኋላ ትነግርኛለሽ። መጀመሪያ ካልሰማኝ ምንም ነገር አናረግም። የሚያስጨንቀኝ እኮ ባለፈው ልታ መጠጠጥተን በቃ እንዴ ተንጂኒ ቆንጆ ሰክረንም አይደለም ተፈቃቅደን ፈቅደን አንተ ስብስ አንቺ ትብሽ ተባብለን ያደረግነው ነገር ነው። ጠዋት ደግሞ ያለ ስካር ደግመን አልነበር እንዴ? እሺ ቢሆንም አንዴ ለምን አትሰማኝም? አይ አንቺ ደግሞ እንዴ እንዲህ ተቀፍድጄ እያየሽኝ እንደገና ወሬ ልንገርህ ትይኛለሽ እንዴ? ይሄ የስሜትን ግፍ እኮ አለ። ታያለሽ ደግሞ በኋላ የስሜት አለ እያልሽ አደባባይ ነው ዞሪያት እንዴ? ምን አለ አንተ አንዴ ብትሰማኝ። አመት አላወራ እኔ ሳመት አልከርምብሽ። መታ መታ አድርጌ ግፋ ቢል 10 ሰከንድ ነው። ምን አለ ትንሽ ብትታገዝ እንዴ? አሁን ወድሻለሁ፣ አፈቅርሻለሁ፣ አገባሻለሁ እያልክ አልነበር እንዴ? ስሜት ልታበርድብኝ ነው እንዴ? አይደለም አይደለም። እሺ ተረጋጊ ቆንጆ። እኔ ጋር አሪፍ ሀሳብ አለ ሁለታችንም የሚያግባባ። አንቺም ወሬውን ተነግርኛለሽ፣ እኔም ወደ ገደለው ገባለሁ። ከዛ እኩል እንጨርሳለን። እንደውም አልፈልግም። ይፈልልቀኝ እባክሽ። እሺ እሺ። እሱ ነው የሚያስማማል። ይኸውልህ ተጨንቄ አንድ ቀን እንቅልፍ ተኝቼ አላውቅም። እኔ ልጨነቅ? እኔ እንቅልፍ ልጣልሽ? ያላማከርኩት ያልወጣሁበት ቦታ የለም። እኔ ልንከራተት? እኔ ልሰቃይልሽ? እሺ ጉዳዩን ጀምሬው። እሺ እነግርሃለሁ። ቅድም ግን ህልም እንደሆንኩ ስትነግረኝ በቃ በጣም ነው የቀለለኝ። ይኸውልህ ምን መሰለህ? አረ ተፊያት። ምነው እንደ ጋዜጠኛ ወሬውን አረዘምሽው? ሻራራዝምም ምን መሰለህ? ወይኔ አምላኬ፣ እንዲህ የሚወደኝ ባል እንዳለኝ ባቅኖ አላማረርህም ነበር። አሁን እኮ ደስተኛ ነኝ፣ እንኳንም ተፈጠረ። አረ በእናትሽ እንዴ ቢርጎ ውስጥ ቁጭ ብሎ ጸሎት። ይኸውልሽ እናቴ፣ ስለትም ካለብሽ ጠዋት ተነስተን በእግራችን ደርሰን እንመጣለን። ምን መሰለህ ውድ ባለቤቴ፣ አርግዣለሁ። አርግዣለሁ? አዎ የኔ ፍቅር አርግዣለሁ። አረ እዛ የሚቀረቀር ነገር ወስዶ ይቀርቀርብሽ? ከማ ከኔ ገና ለገና ምጥ ላይ ነው ብለሽ በየዋ ጎን የገብተሽ ምናምን እሺ እንድልሽ አልተሰማሽም? እሺ እውነት ከአንተ ነው ያረገዝኩት እንዴ? አገባሻለሁ ወድሻለሁ ስትለኝ አልነበረ? እንዲሁም ስላረገዝኩ እኮ ደስ ሊሌ ነው የሚገባ። እዛው አስረገዘች እሱ ደስ ይበለው። እሺ ስሚ፣ የእኔ ዘር ስናይፐር ነው እንዴ በአንድ ቀን አልሞ ወስዶ የማስረገዣ እንቁላል ነው የሚሰብረው? እውነት ከአንተ እኮ ነው ያረገዝኩት። ይኸውልሽ የእኔን ዘር ጠንቅቄ ያውቀዋለሁ። አስተሳሰቡ ከባድ ነው። ይኸውልሽ የቪዲዮ ጌም በይው። ልክ የዘር እንቁላል ሲመጣበት እንደዚህ ይጠፋ ሲል እሱ ሽጉል፣ በዚህ ሲመጣ በዚህ፣ በዚህ ሲመጣ በዚህ እያለ ተከባብሮ ተቻችሎ ነው የሚኖሩት። አይ እንግዲህ ያንተ ናልኩ ያንተ ነው እንዴ።
እንቢ ምትል ከሆነ ማለት ነው የኔም ህይወት ተበላሽቷል ወይ አንተ እንደምን አቆርጣለ አረ አረ ስልጣኔ አረ የሴቶች ጉዳይ ድሮ ድሮ እኮ ልጅህን ማን በሽማግሌ ወይ በነፍስ አባት ነበር አሁን በገጀራ ዲ ደሞ ከኔ ነው የሚገርመው የመጀመሪያው አልወቃ ብሎኝ ሁለተኛ እንቆላ ለመስበር ይሄ ሁሉ ገተታ ይሄ ሁሉ ልመና አገባሻለሁ ባንድ ቬሎ ሚዜ የሰርግ ቃከራይ እኮ ነው የመሰልኩት ዲ ወይኔ ጣፋጭ እየተበል ቆይ እዚህ ቤት ውስጥ በፊት መደበቂያ ሸለቆ ምናምን አልነበረ ሸለቆ ፈልገነው ሸለቆ ጎርፍ ወስደታል ተንጂ ጣፋጭ አረ እኔ ቤቱን በደንብ አቋለሁ ከዚህ በፊትም እኮ ስሮጥ ስመጣ ስደበቅበት አልነበረ እንዴ እሱማ ድሮ ቀረ አሁን ቤቶቹ ለማፈስ ጠባብ ነው እጄን በመስኮት ብታወጣ የመኪና ጋቢና የተቀመከነ የሚመስል በቃ ጣፋጭ ይሄ ወይ እንዲያድርግ በእናትሽ አንዴ እንዳለ ሙሉ ሰውነቴን ዋጭውና በኋላ ሽንት ቤት ስገቢ በሽንት መልክ ታውጭኛለሽ ከነዚህ ግማ ተግዘ ነው ሞትክ ይቅርታ ያስተውከኛል ተውከኛል ለነገሩት መደበቂያ ፈልጋለሁ አዎ ለምን ተጦር ሜዳ ምሽጋን ቆፍሩ ጣፋጭ ይሄማ በጣም አሪፍ ሐሳብ እኮ ነው እንደውም ይኸውልሽ ይሄ ጭንቀቀን እስኪያልፍ እዛው ተቀብሬ ብቀር ይሻለኛል እሺ መቆፈራለሁ በሩን እንዳትከፍቺ በሩን ሳከፍተው በቀዳዳው ልሽ ለከለክ መጀመሪያ ከምትቦቀቦቅ ማን ሰረቃለ ጣፋጭ መች ሌብነት ሆነና ሌብነት ቢሆንማ ሲወርድ ሲዋረድ ይመጣኮ ባህላችን ነው ይኸውልሽ ይሄ ከባድ እጅግ በጣም ከባድ ነው ይኸውልሽ ረጅም አመት አሳድገሽ ቅዘኑን ጠርገሽ 18 አመት እስኪሞላው ታሳድጊውና ለካ 18 አመት ሲሞላው ልቡ ያብጥበትና አናትሽ ላይ ወጥቶ እንደገና ካልቀዘንኩልሽ ምንድነው ቀዘንቀዘን የምትልብኝ የህፃናሽን ትቸርከና ፖፖና እንዲሰርቀ መጣ ጣፋጭ አንቺ ምንም አልገባሽ ይሄ ለልጅ የማይነገር ካንቺ አይምሮ በላይ የሆነ ነገር ከኔ የበለጠ ማሰብችሽ ኖሮ የኔ ሚጭጭ ይሆድ ውስጥ ልግባ አትልም ነበር አንቺ ደግሞ በቃ ዘለሽ ገና ለገና ሴት ነኝ ብለሽ የሴቶች መብት ተሟጋች ምናምን ነኝ ለማለት ሞከርሽ ስሚ ቆይ እናንተ ሴቶች ስልጣን ላይ ነው የወጣችሁት ነው ወይ እኔ አናት ላይ ነው የወጣችሁት አንተ ከኔ ጋር ተሳፈት አረበዛ በሩን ከፍቼ ነው በፎጫት የምጠራችሁት እሺ እሺ ይቅርታ ጣፋጭ ይቅርታ ማለት ከመራችን እየተማናችሁ ለሆነ ተደርጎላ በጣም ተደምራለሁ አልሽ ስሚ እኔ ሙክዮ ሊሶም አታለልና ስርቆት ሱስ ሆኖብኝ እንጂ ብዙ ጊዜ ለመደመር ያሰብኩኝ ነበር እሺ እዚህ ተደብቃስ በለው ምናምን ከመትል ሄድና ይቅርታ ጠይቀና ተደመር ይወደቀን ረጋጭ በዛበታል አንቺም እዚህ ቁጭ አርገሽኝ እኔን እዚሁ ተረግጭኛለሽ አይደል እንዴ የዛሬን ብቻ ልወጣት እንጂ ሁለተኛ አይለምደኝ የማይደገም ከሆነሽ ጥፋትን ነገረኝና የምረዳ ከሆነ ልርዳክ ይልሽ ጣፋጭ መቼም ታቀኛለሽ እኔ አርፍ ያልቀመጥ ማለት አዎ ሰይጣን ራስ ካንተ ብዙ ጥፋት ነው ተማር በቃ ሳላቀው በስተት ከሆነች ሴት ጋር ተኝቼ ነበር ከዛ እጅ ስለሚያር ከብርሷ ሰረክ አረ አልሰረኳትም ያው ከተኛም በኋላ አብሮን የሆነ ነገር አደረገ ምንድን ያደረጋችሁት ባንክ ነው ያደረፋችሁት አንቺ ደግሞ ከሌብነት ውጪ እንጂ ኔ ምንድነው? ስንት አይነት ወንጀል አለ መሰለሽ? ደብቁኝ የሚል አንገት የሚያስደፋ አንገት ልድፋ ላቀርቅርል አንገት አንቺ በእናትሽ ዘፈኑን አቁሚ። ኔ ለራሴ ጨንቆኛል። ያው ተኝተን ካደረግን በኋላ በስንተኛው ጊዜ መጣ አርግዥ ያለው አትለኝም? እና አርግዣለሁ ስትል ነው እዚህ ያተደበቀው? እንዴ? አና የትም ተልከስከስ አላመጣችሁ ልጅ ገና ለገና እሱ ስሙ ባለጌ ነው አንዴ ስሙ ጠፍቷል ምናምን ብላ እንዳለ በኔ ታሰብ አገርምን እንደዛ ደሆነ ቀላል ነው እኔ አስተካክለዋለሁ እነ ጣፋጭ እነት ነው እንጀዳለኝ አንተ እዚህ ቁጭ በል እኔ አስተካክለዋለሁ እሺ ጣፋጭ በጣም አመሰግናለሁ ግን አደራ አሳልፈሽ እንዳሰጭኝ እሺ አራዳልች እሺ የወንጀለኛ ተባባሪ ማለት ነው።
ታደረከው አሳልፈን እንሰጥክ አባቱ ነው የገባው ቆይ ላገኘው አለቁ እጅ እንደማላቃተም ስንተኛ ሚስቱ ትሆን እንተና አቤት ቀስት ተደብቆብሽ አው ጠፍቶብኝ ነው እኔ ግን አሳየሻለሁ እሱ ግን ምንም አላጠፋውም ይለኛል ስማ ምን ይልሻል አሳይኝና እሱን ሆስፒታል ስንሄድ እናረጋግጣለን እኔ ዴት ነው ያለው አሳይ አሳይ ነይ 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 አንቺ ነሻ ተደብቆል ብለሽ የጠቆምሽብኝ እና ምን ላክ አገኘው ነገርኩኝ እንደውም ላክ የዛሬን ብቻ የዛሬ ብቻ ከጉዳው ጠይ ያንተ አይደለም ትበለኝ እንጂ የትም ሄጅ አልተኛ ሳቤተኝተ እንደብድ ብቻን ከምታወሩ አፈ ቤት አትተኛም ነበር ቀስ በጣም ይቅርታ ይቅርታ እኔ እኮ ግራ ገባኝ ዘንድሮ ይቅርታ ጠያቂና ይቅርታ አድራጊ እንዲ ተምታታብን ተዘበራረቀብን እንዴ እርጉዝ አይደለሁም እርጉዝ አይደለሁም ለዛ ነው በጠራራ ፀሐይ እንደዚህ ያሽከርክረሽ አሯሩጠሽ ላቤ ጠብስክል ድረስ አባረሽኝ ጉድጓድ ያስቆፈርሽ ምን ጉድጓድ ብቻ እኔ ሆድ ውስጥ ልገባ ነበር ቀስታ እንዴ ላናግር እንዴ ብቻ በጤና ችግር ምክንያት ነው ፔሪዲሽ የቀረው እንጂ እርጉዝ አይደለሽም አሉኝ ዶክተሮቹ ፔሪዲ ደግሞ ከድሮም አልፎ አልፎ ይመጣል አልፎ አልፎ ይቀራል ታይ እንጂ ያንቺን ፔሪዲ ውሃ ልማት ነው እንዴ የሚለቅልሽ ደስ ሲለው እንደ ቦምቧ የሚከፍትልሽ ደስ ሲለው የሚዘጋልሽ አረ ዞር ያልሰማሽ ዝም ብላ ቆሮ እናትሽ ዝም ይታጨናንቀኝ ልጅ አለው ሲቲው በድንጋጤ አራስ ልጅ አክሮ አዘየ ሹሩሩሩሩ እያልኩ ጥጦ ሳጠባ ነበር ዝም በይ እባክሽ እኔ ያን እንኳን አልፈራውም እሺ ልጅ እኮ ነው ይወለድ ደፋ ቀና ብዬም ቢሆን አሳድገዋለሁ ቀስት አንተ ቀስት ቀፋጭ የኔ መዘዛ ያልቅ ባመልጠ ነው ይሻል ና እኔ ሆድ ውስጥ እንጂ እናት ሆድ ውስጥ አገባ ስሜ ጣፋጭ ይባላል እኔ በጣም ነው የምወዳችሁ ቀልዴ እናታችሁ ተተመቻችሁ እኔ ነው የምወዳችሁ እንዴ ለበይ አንቺ ብቻሽን ነው እንደምትሰሪው እኛም እኮ አለንበት ስሜ በድሉ ይባላል ብድክስ ልትሉኝ ትችላላችሁ ቀልዳችንን አይታችሁ ከተመቻችሁ እኔንም ውረዱኝ እሺ ቀስት ይባላልኝ በየሳምንቱ ቀልዶቻችንን ለማየት ከፈለጋችሁ ያራዳ ዲስቲዩብን ሰብስክራይብ ያድርጉ ሰብስክራይብ አድርጉ ያራዳ ዲስቲዩብ